መንፈስ ቅዱስ አህዱ አምላክ አሜን። እግዚአብሔርን ብላችሁ ይቅርታውን ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቦታ የተገኛችሁ ወገኖቻችን ኢትዮጵያውያን በእግዚአብሔር ስም እንዴት ዋላችሁ? እንዴት አመሻችሁ? እንዴት ከረማችሁ? በሐዘናችንም ሆነ በደስታችን ጊዜ በትርፋችንም ሆነ በኪሳራችን ጊዜ ጤንነት በተሰማንም ሆነ በሽታ ባጠቃን ጊዜ ዘመድ ገንዘብ ጤና ፊቱን ባዞረብን ጊዜ ከጎናችን ያልተለየው ከመካከላችን ያልጠፋው የጎደለውን እየሞላ የተጣመመውን እያቃና ገደብ ካለፈ ደስታና አንገትን ከሚያስደፋ ሐዘን እየጠበቀ በማዕከላዊ ሕይወት የመራንና የሚመራን የነበረና ያለ ለዘላለምም እንደሚኖር አፋችንን ሞልተን የመሰከርንለት ልባችንን ሞልተን ያመንነውና የምናምነው የአባቶቻችን አምላክ ልዑለ ባሕሪ እግዚአብሔር እስከ ዛሬ ስላደረገልንና ወደፊትም ሊያደርግልን ስላዘጋጀው በጎ ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን። ይክበር ይመስገን። ይክበር ይመስገን። ነፍሳችን ትናገር እስኪ። አሁን ስጋችን ለጊዜ ይረጋጋና ለማለት ነው። ልልታው በጣም ተገቢ ነው። እግዚአብሔር ይስጥልን። አስተበቋ አክሙ አሃዊነ በሳይሉ ለእግዚአብሔር ረስዩ ነፍሰተ ክሙ መስዋዕተ ቅዱሰ ለእግዚአብሔር ወህያወ ወስሙረ ወህሩየ ይኩን ቁርባን ክሙ ወቅኔ ክሙ ነባቢ ይታፍቅርዎ ለዝ ዓለም ወአመክሩ ዘይፈቅድ እግዚአብሔር ዘሰናይ ወዘጽድቅ ወዘፍጹም። ወንድሞች ሆይ የእግዚአብሔርን ርኅራኄ ማለት ነፋሳትን ማንፈሱን፣ ማያትን ማፍሰሱን፣ ብርሃናትን ማመላለሱን፣ ቀኑንና ሌሊቱን፣ በጋውንና ክረምቱን ማመላለሱን ዳኛ አድርጌ ማላጅ አድርጌ እለምናችኋለሁ። ምን እንድታደርጉ? ሰውነታችሁን ቅዱስና ሕያው መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ፣ ይኸውም ለአእምሮ የሚመች አገልግሎታችሁ ነው። እግዚአብሔር የሚወደው ምን እንደሆነ ማለትም የበጎውን የእውነቱን የፍጹሙን ምን እንደሆነ አስተውሉና መርምራችሁ ወቁና ወቁ በልባችሁ መታደስም ተለወጡ የምትል ሐዋርያው ቅዱስ ጳውሎስ ለሮሜ ክርስቲያኖች የጻፈው ምዕራፍ 12 ቁጥር 1 እና 2 ላይ የተጻፈ ኃይለ ቃል ነው። እኛ የምንናገረው እናንተም የምትሰሙት አይንሳችሁ አይንሳን። እግዚአብሔር ጆሮአችሁን ይክፈት፣ አንደበታችንን ይፍታ። በመላ በግምት በሳይሆን አይቀርም በምናልባት በይመስለኛል የግል ሐሳባችንን እንዳንደፋባችሁ እንዳናፈስባችሁ አንደበታችንን የያዝላችሁ የያዝልን እግዚአብሔር። በቤተ ክርስቲያናችን አንድ መጽሐፍ ሲነበብ ስድስት ነገሮች መጠናት አለባቸው ይላሉ ሊቃውንቱ ከኛ በላይ ያሉት። አንደኛ መቼ ተጻፈ ጊዜውን፣ ሁለተኛ የተጻፈ ቦታውን፣ ሶስተኛ እንዴት ተጻፈ ሁኔታውን፣ አራተኛ ማን ጻፈው ባለቤቱን፣ አምስተኛ ለነማን ተጻፈ ተቀባዮቹን፣ ስድስተኛ በባለቤቱን በሰጪውና በተቀባዮቹ መካከል ያለውን ግንኙነት ማጥናት ያስፈልጋል ይላሉ። ከዚህ ውስጥ ባለቤቱ ማን ነው የመጽሐፉ የሚለውን ታላቁ ሊቅ ዮሐንስ አፈወርቅ ሲናገር ይደልዎ ለዘያነብብ ቅድመ ይዝክር ስሞ ለባለ መጽሐፍ ወእምዝ ያንብብ ወይምሃር። መጽሐፍን የሚያነብ ሰው አስቀድሞ የጸሐፊውን ሕይወት ማወቅ አለበት ይላል። የማንን ሕይወት? የጸሐፊውን ሕይወት። ያንን መጽሐፍ ማን ጻፈው? ሰውየው ማን ነው? እምነቱ ምንድን ነው ብሎ መጠናት አለበት። ምክንያቱም ኦርቶዶክሳውያን የተዋህዶ ሊቃውንት ክርስትናን መጀመሪያ ይማሩታል፣ ያውቁታል፣ ሁለተኛ ይኖሩታል፣
በተግባር ይተረጉሙታል። ሶስተኛ የተማሩትን የኖሩትን ለትውልድ እንዲተርፍ በቃል ያለ ይረሳል፣ በመጽሐፍ ያለ ይወረሳል እንደሚባለው ከልባቸው የተረፈውን ከልቡና የተረፈውን በብራና ያሰፍሩታል። የተማሩትን ይኖራሉ፣ የኖሩትን ይጽፋሉ። የኖሩት ዘመንን ያስረጀ ጊዜን እየለወጠ ጊዜ ሳያስረጀው ይኖራል። እንደምታውቁትኛ የቦታ ጥገኞች ስለሆን እናረጃለን፣ የጊዜ ጥገኞች ስለሆን እንለወጣለን፣ የሁኔታ ጥገኞች ስለሆን እንረሳለን። ቅዱሳን ሊቃውንት ግን በመንፈሳዊ ሕይወታቸው ሲበቁ እግዚአብሔር ከእግዚአብሔር ሲጣበቁ ከነዚህ ሶስት ነገሮች ነፃ ይወጣሉ። ከጊዜ ባርነት፣ ከቦታ ጥገኝነት፣ ከሁኔታ አልገልጋይነት ነፃ ይወጣሉ። ስለዚህ ይህን መጽሐፍ ማን ጻፈው የሚለውን በቤተ ክርስቲያን መጠናት አለበት። ይሄ ለዓለማውያን መጻሕፍት አይሰራም። አንድ ፊክሽን ልብ ወለድ የሚያነብ ሰው የልብ ወለዱ ጸሐፊ ማን እንደሆነ የማጥናት ግዴታ የለበትም። ምክንያቱም ልቡ የወለደውን እንጂ ሃይማኖቱ የሰጠውን አልጻፈም ሰውየው። አይታቸዋል። እኔ አንድ ሰሞን አስታውሳለሁ፣ አንድ ፊልም መጥቶ በየፊልም ቤቱ ብዙ የሶፍት ገበያ ደርቶ ነበር ሲባል ሰምቻለሁ። በኋላ ሲጣራ ከህንድ ተኮርጆ የመጣ ነው ተብሎ ሲወራ ነበር፣ ደራሲዎች ሲወራባቸው ሰምቻለሁ። ብዙውን ጊዜ ደራሲያኑ የኖሩትን አይጽፉም፣ የገመቱትን ብለው ነው። እንዲያውም ልብ ወለድ የገሃዱ ዓለም ነጸብራቅ ነው ነው እንጂ የሚሉት እነሱ እውነት ነው ብለው ሊጽፉ አይችሉም። ስለዚህ የደራሲ ሕይወት አይጠና። ለምሳሌ አንድ የፊልም ደራሲ በጣም ጥሩ የባልና ሚስት ኑሮ ምን አይነት እንደሆነ ልብ የሚያንጠለጥል በጣም ጥሩ የጥሩ ባል ገጸ ባህሪ ፈጥሮ የጻፈ የፊልም ባለሙያ ማታ ሚስቱን የሚደበድብ ሊሆን ይችላል። ምክንያቱም የሚኖረውን አይጽፈውም። ቅዱሳን ግን ቅድም ሶስት ነገር ተናግሬያለሁ። አንድ ላይ ከኔ ጋር ብትሉ በጣም ደስ ይለኛል። መጀመሪያ ይማሩታል በሉ እስኪ። ክርስትናውን መጀመሪያ ምን ያደርጉታል? እሰይ። ሁለተኛ ይኖሩታል። ሁለተኛ ምን ያደርጉታል? ይኖሩታል፣ በተግባር ይተረጉሙታል። ሶስተኛ ምን ያደርጉታል? ይጽፉታል። በሉ አንድ ጊዜ፣ መጀመሪያ ይማሩታል፣ ቀጥለው ይኖሩታል፣ የኖሩትን በመጽሐፍ ይጽፉታል፣ የልቡናውን በብራና ያስፍሩታል ማለት ነው። ስለዚህ ሐዋርያው ቅዱስ ጳውሎስ ማን ነው ስንል ፍጹም መናኝ፣ ባህታዊ፣ አስቤዛው፣ ርስቱ፣ ጉልቱ፣ ጎጆው፣ ሕይወቱ በበጋ በክረምት በቀን በሌሊት በባህር በየብስ ባመነው በካደው በባይዱ በዘመዱ በሀብታሙ በድሃው ከትንሹ ኑሮ እስከ ቤተ መንግሥት ድረስ ጊዜውን ያባከነው የጨረሰው በወንጌል አገልግሎት ነው። ሌላ ሕይወት የለውም። ባለቤቱም ሲመሰክርለት ነዋየ ኅሩየ ረሰይኩከ ከመ ትጹር ስምየ በውስተ አሕዛብ፣ በአሕዛብ መካከል ስሜን ትሸከም ዘንድ ምርጥ አድርጌሃለሁ አለው። ሌላ ቦታ ደግሞ ወረሰይኩከ ብርሃኖሙ ለአሕዛብ፣ የአሕዛብ ብርሃን አድርጌሃለሁ አለው። ማነው የመሰከረለት? እግዚአብሔር ራሱ ነው፣ ኢየሱስ ክርስቶስ ነው። አንተ ምርጥ ዕቃ ነህ ብሎታል። አንተ ብርሃን ነህ ብሎታል። ብርሃን የጨለማ ተቃራኒ ነው። በጨለማ ይሰቃይ የነበረውን ዓለም ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከርኩሰት ወደ ቅድስና፣ ከጽርቅ ከኃጢአት ወደ ጽርቅ የመለሰ፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽርቅ የመለሰ የባከነ አካል፣ የባከነ ጊዜ፣ የባከነ ገንዘብ የሌለው ሰው እግዚአብሔር ሲቀርበው ሶስት ነገሮች አይባክኑበትም። አንደኛ ጊዜው አይባክንበትም፣ አልባሌ ቦታ አያጠፋውም። ሁለተኛ አካሉ አይባክንበትም። አካላችን ብዙ የባከን አካል አለ ታውቃለች። መቼም አሁን ጫት የታኘከበት ጥርስ ወይም ደግሞ አልኮል የሚንቆረቆርበት ጉረሮ ወይም ደግሞ መጠጥ በዝሙት የተንገላታ ሰውነት የባከነ ሰውነት ይባላል። እነ ቅዱስ ጳውሎስ መጀመሪያ ጊዜያቸውን፣ ገንዘባቸውን፣ ቀጥሎ አካላቸው አልባከነባቸው። ስለዚህ ቅዱስ ጳውሎስ ጊዜውን ያላባከነ፣ ገንዘቡን ያላባከነ፣ አካሉን ያላባከነ በእጆቹ በእግሮቹ እግዚአብሔር የተጠቀመበት አትናቴዎስ የተባለ በአራተኛው መቶ ክፍለ እየሰማችሁ ነው በአራተኛው መቶ ክፍለ ዘመን የነበረው ሊቅ ሲናገር ካህናት አእይንተ እግዚአብሔር ናቸው ይላል። ካህናት የማን አይን ናቸው? የእግዚአብሔር አይን ናቸው። ማንን የሚያይበት? የቆሰለውን የሚፈውስበት፣ የደከመውን የሚያበረታበት፣ የጎሰቆለውን የሚያይበት አይኖቹ እጆቹ ናቸው አለ። ቅዱስ ጳውሎስም እንዲሁ ነበርና
ይሄ ታላቅ ሐዋርያ ይሄ ቅዱስ ሐዋርያ ይሄ መናኝ ሐዋርያ ይሄ ባህታዊ ሐዋርያ እስከ ሶስተኛው ሰማይ የተነጠቀ የመላእክትን ከተማይቱ የመጣ በዛ ያየውን እንኳን ለሌላ ሰው ለመናገር ምን ያህል የረቀቀ እንደሆነ ራሱ በቃሉ የገለጠ በልብሱ ቁራጭ ድውይ ይፈውስ የነበረ በሐዋርያት ሥራ ምዕራፍ 19 ቁጥር 11 ላይ ስትመለከቱ ወይ መጥሩ እምጽንፈ ልብሱ ለጳውሎስ ወይ ወስን ወይ አነብር ወዲበድውያን ከቅዱስ ጳውሎስ ከልብሱ ጫፍ እየተቆረጠ እየተወሰደ በሽተኛ ላይ ሲጥሉት በሽተኛው ይፈወሳል። መቃብር ላይ ሲጥሉት ሙቱ የሞተው ይነሳል። እስከዚህ ድረስ እንኳን አካሉ የነካው ልብሱ እንኳን አካሉ የረገጠው አፈር የነካው እንጨት ሕይወት እንዲሆንለት ፈውስ እንዲሆንለት የተባረከው የተቀደሰው ሐዋርያ 14 መልእክት ጽፏል። ደህና ዋላችሁ? ነቃ ብላችሁ ስሙኝ። እዚህ መታች ከሁለቱም አትፈናቀሉ። አንዳንድ ሰው ከቤቱ ሞቶ ዝም ያልመጣል አየር ላይ እየተንሳፈፈ። ከሁለቱም እንዳትፈናቀሉ አደራችሁ ምእመናን። እዚህ ብርዱም እየበረዳችሁ ቦታውን ሳይመቻችሁ እግዚአብሔር እናገኛለን መብርሃን እናገኛለን ብላችሁ መታችሁ እንዲያው ጥሪ የማይቀበል ሞባይል እንዳትሆኑ፣ ከኔትወርክ ከአገልግሎት ውጭ እንዳትሆኑ በደንብ ስሙን ምእመናን። ጆሮአችሁን ከፍታችሁ ልባችሁን ከፍታችሁ ስሙን። የሚናገረው ማን ስለሆነ አስተማሪ ማን ስለሆነ ምናልባት መድረክ ላይ የምቆመውን እማንረባ ሰዎች እያያችሁ እንዳትሰናከሉ። እኛ ስፒከሩን ይዘነዋል፣ እኛን እግዚአብሔር ይዞናል። ከእኛ በስተጀርባ ሌላ ተናጋሪ አለ። እኛ የስፒከር ስፒከር ነን። እኛ ምእመናን የድምፅ ማጉያ ድምፅ ማጉያ ነን። መደበኛው ተናጋሪ እግዚአብሔር ነው። ስፒከር በእጁ ጨብጦ ሳይሆን ችንካር ጨብጦ፣ መጠጥ እየጠጣ ሳይሆን ሐሞት ኮምጣጤ እየጠጣ፣ ውድ ጫማ አድርጎ ሳይሆን ችንካር አድርጎ፣ በሕይወት በቁሱ ፈውሶ፣ በሞቱ ሕይወት ሰጥቶ ያስተማረና አሁንም ጠርቶ የሰበሰባችሁ ማን ነው? እግዚአብሔር ነው። ስለዚህ ልትሰሙት ይገባል። ጆሮአችሁን ከፍታችሁ ልባችሁን ከፍታችሁ ጊዜና አካላችሁን ሳታባክኑ ገንዘባችሁን ሳታባክኑ ለውጥና በረከት አገኛለሁ ብላችሁ ልትሰሙ ይገባልና እግዚአብሔር ይስማን፣ እግዚአብሔር ይስማችሁ። እና ይሄ ታላቅ ሐዋርያ ክርስቶስ ባረገ በስምንተኛው ዓመት ነው ወደ ወንጌላዊነት የተጠራው። የጠራው በቀጥታ ራሱ እግዚአብሔር ነው። ስለዚህ የሚገርማችሁ ነገር የኦርቶዶክሳውያን የተዋህዶ ሊቃውንት በብሉይ ኪዳን ኢሳይያስና ዳዊት ባይኖሩ፣ በአዲስ ኪዳን ቅዱስ ጳውሎስ ባይኖር፣ በዘመነ ሊቃውንት ደግሞ እነ ዮሐንስ አፈወርቅና እነ ቄርሎስ ባይኖሩ ክርስትና ምን አይነት ገጽታ ይኖረው ነበር ብሎ ለመገመት ያስቸግራል ይላል። ሐዋርያው ቅዱስ ጳውሎስ በኋላ ነው የመጣው። እነ ቅዱስ ጴጥሮስ ሲጠሩ አልነበረም። ኋላ መጥቶ ግን ከቀደሙ ከነዚህ ከታላላቆቹ በልጦ 14 መልእክት የጻፈው ሐዲስ ኪዳን ይሄ ዓለም ተስማምቼበታለሁ እያለ የሚያጭበረብርበት መጽሐፍ ቅዱስ 66 ነው። ከ66ቱ 39ኙ ብሉይ ኪዳን ነው፣ 27ቱ ሐዲስ ኪዳን ነው። ከ27ቱ ውስጥ 14ቱን በቀጥታ ቀለም በጥብጦ ብዕር ቀርጦ ብራና ዳምጦ ጊዜውን አይኑን ሰጥቶ የጻፈው ማን ነው? ቅዱስ ጳውሎስ ነው። እንግዲህ ከ27ቱ 14 ሲነሳ ስንት ይቀራል? ሂሳብ ላይ ችግር አለ። ከ27 14 ሲነሳ ስንት ይቀራል? 13 ይቀራል። ከ13ቱ እንደገና ደግሞ ግብረ ሐዋርያት ወይም የሐዋርያ ሥራ የምንለው መጽሐፍ ደግሞ እንድጻፍ ከ90% እጅ በላይ ታሪኩን ያዋጠ ይኸው ቅዱስ ጳውሎስ ነው። በግልባጩ 15ቱ እንድጻፉ ምክንያት የሆነ ደግሞ እሱ ራሱ ነው ማለት ነው። ስለዚህ ስንት መጽሐፍ ቀረ ማለት ነው? 12 ቀረ ማለት ነው። እንግዲህ ይህ ሐዋርያ ነው እንደዚሁ መጥቶ በኋላ አህዛብን ዛሬ እነ ቱርክ ምንላቸውን እነ ግሪክ ሮማ ይሄ አውሮፓ ዛሬ በኃጢአት የተጨማለቀውን ሆዱ ሞልቶ ጭንቅላቱ የተራበውን የተትረፈረፈ ሀብት ሰጥቶ ሃይማኖት የነሳው ገንዘብ ሰጥቶ ግንዛቤ የነሳውን ዓለም እነ ቅዱስ ጳውሎስ ደክመውበት ነበር። ላባቸውን ሳይሆን ደማቸውን አፍሰውበት ነበር። እንጨት ሳይሆን አጥንታቸው ሰብረውበት ዋጋ ከፍለውበት ነበረ። ዛሬ አረም የለበሰውና ጨለማ የወረሰው በስልጣኔ ተሸፍኖ ድንቁርና ውስጥ የገባው የምዕራቡ ዓለም እነ ቅዱስ ጳውሎስ ዋጋ የከፈሉበት አረም። ደህና ዋላችሁ? በደንብ ስሙ። እና ይሄ ቅዱስ ጳውሎስ እንደተናገ 12 መልእክት ጽፏል። እንግዲህ ከነዛ ከ12 መልእክቶች መካከል የመጀመሪያ መልእክት ለምን መጀመሪያ እንደተባለ ብዙ ትንታኔ ያለው ምእመናን፣ ወደዛ ጉዳይ ገብቼ ጊዜያችን አላባክንም። ወደ ሮሜ መልእክት ጽፏል። መልእክቶቹ እንደተናገሩት 14 ናቸው። የሮሜ መልእክት የቆሮንቶስ 2 ጊዜ፣ ኤፌሶን፣ ገላትያ፣ ፊልጵስዩስ፣ ቆላሲስ፣ ተሰሎንቄ 2 ጊዜ፣ ለጢሞቴዎስ 2 ጊዜ፣ ቲቶ፣ ፊልሞና፣ ዕብራውያን እነዚህ 14 ናቸው። ከ14
ከ14ቱ 10ሩ ለህዝብ ለሀገር የተላከ ነው። ለስን ለምን የተላከ ነው? ለሀገር በደንብ ስሙኝ። ለስንቱ? አቤት 10ሩ ያዝ እስኪ ከኔ ጋራ ወል ንቅልፍ እንዲያወሳችሁ። አንደኛ ሮሚ፣ አንደኛ በሩና አንተ ሮሚ፣ ሁለተኛ ቆሮንቶስ። ለቆሮንቶስ ሁለት ጊዜ ነው የጻፈው። ሁለት አንዱ 16 ምዕራፍ አለው፣ አንዱ 13 ምዕራፍ አለው። ሶስተኛ እንግዲህ ሁለት ከሆነ አራተኛ ገላትያ፣ አምስተኛ ኤፌሶን፣ ስድስተኛ ፊልጵስዩስ፣ ሰባተኛ ቆላሲስ፣ ስምንትና ዘጠኝ ተሰሎንቄ ተሰሎንቄ፣ አስረኛ ዕብራውያን። ይሄ ለህዝብ የተጻፈ ነው። ስንት ቀረ? አቤት ጮክ በሉ። ስንት ቀረ? አራት ቀረ። ለጢሞቴዎስ፣ ለቲቶ፣ ለፊልሞና ስንት ሰው ቀረው? ጢሞቴዎስ በሉ እስኪ፣ ቲቶ፣ ፊልሞና ስንት ናቸው? መልእክቶቹ ስንት ናቸው? አራት። ሰዎቹ ስንት ናቸው? ሶስት። ለጢሞቴዎስ ሁለት ጊዜ ነው የጻፈው። አንደኛው 6 ምዕራፍ አለው፣ አንደኛው 4 ምዕራፍ አለው። የቲቶ መልስ 3 ምዕራፍ አለው፣ የፊልሞና 1 ምዕራፍ አለው። እንግዲህ የመልእክቱን አቅጣጫ የሚወስነው የጸሐፊው ዕውቀትና ብቃት ሳይሆን የተቀባዮቹ አቅም ነው። ይሄን በደንብ ስሙን ምእመናን። ለምሳሌ አንድ ሰው ለ60 ዓመት እናቱና ለ30 ዓመት እጮኛው ደብዳቤ ቢጽፍ መልእክቱ አንድ አይነት ነው የሚሆነው? እስ ለእናት ሲጻፍ ምን ይባላል? እማዬ እንዴት ነሽ? ደህና ነሽ ወይ? ብርዱ እንዴት አደረገሽ? ምን አደረ ምን? ለጮኛ ሲጻፍስ? ጎረምሶች ታውቁታላችሁ አይደል? እንደዚህ ሆኖ እንደዛ ሆኖ ቅብርጥስ እየሆኑ አንቺን በማጣቴ ምንት በማለቴ አልተነፍስም፣ አልንቀሳቀስም፣ አልላወስም፣ ምን አልልም። ያው ውሸው ደብዳቤ ወረቀት ጠጥቶ የሚቀልቀልም ስለሆነ ይዋሻል። ምን ችግር አለ? ስለዚህ አሁን ሁለቱንም መልእክት የጻፈው አንድ ቢሆን የመልእክቱን አቅጣጫ የሚወስነው የተቀባዮቹ አቅም ነው፣ የጸሐፊው አቅም ነው። በደንብ ስሙኝ። ማን የሚወስነው? የመልእክቱ አይነት የሚቀያየሩ በተቀባዮቹ ምክንያት ነው፣ በላኪው ምክንያት ነው፣ በተቀባዮቹ ምክንያት ነው። ይህን እንድትረዱ የፈለግኩት ምንድን ነው? አንዳንድ ጊዜ ለምሳሌ የሮሜ መልእክት ቅዱስ ጳውሎስ ለሮሜ ሰዎች መልእክት ጻፈ። አሁን ቅድም የጠቀስነው መልእክት 16 ምዕራፍ ያለው መጽሐፍ ነው። ይሄ መልእክት የተጻፈበት ምክንያት ሮሜ የምትባለው ዛሬ ሮም ሮማ የምትባለው የጣሊያን ዋና ከተማ ናት። ያን ጊዜ እንደ ዛሬዋ አሜሪካ ዓለምን የምትገዛ ትልቅ ሀገር ነበረች። እስከ ሰሜን አፍሪካ ድረስ፣ በመካከለኛው ምስራቅ እስራኤል ድረስ፣ እስከ አውሮፓ ድረስ ዓለምን ይገዙ የነበሩ ዛሬም ቢሆን በህንፃ ግንባታቸው፣ በስዕላቸው፣ በጣም በብዙ ነገር የታወቀች ሀገር ነበረች። ያች ሀገር በዚያ እዛች ሀገር ላይ ሁሉ ሰው እየተሰደደ ወደዛ ሀገር ይሄዳል። ዛሬ ከዓለም ዙሪያ ወደ አሜሪካ እንደሚጓዘው ማለት ነው። ወደዛ ሀገር ሁሉም ሲገባ የየራሱን እምነት ይዞ ይገባል። ጣዖት አምላኪ አለ። እስራኤላውያን ታቦታቸውን ይዘው ኦሪቱን ይዘው ገብተዋል። አረማውያን ደግሞ ሌሎች ደግሞ እንጨት አምላኪዎች፣ ዛፍ አምላኪዎች፣ ድንጋይ አምላኪዎች፣ ጣዖት አምላኪዎች ገብተዋል። አሁን ይቺ በሮሜ እነዚህ ሰዎች በነበሩበት ጊዜ እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ ገብተው በሮም ክርስትናን ሰበኩ። የት ነው የሰበኩት? አቤት ሮም ሰበኩ። አሁን ክርስትናን ሲሰብኩ በሮም አንድ ችግር ተፈጠረ። ቅድም እንዳልኳችሁ ከክርስትና በፊት በሮም የነበሩ ሰዎች ሁለት አይነት ናቸው ብያቸዋለሁ። አንዱ ክፍል እስራኤላውያን ናቸው። የብሉይ ኪዳን እምነታቸውን ይዘው የነቢያትን ትንቢት፣ የሙሴን ኦሪት፣ የዳዊትን መዝሙር መጻሕፍትን ይዘው አስርቱ ቃላትን ይዘው ታቦታቸውን ይዘው ስርዓት ያላቸው እግዚአብሔርን የሚያመልኩ ሰዎች፣ አንደኛው ክፍል። ሁለተኛው ክፍል ደግሞ በዛፉ፣ በነፋሱ፣ በፀሐይ፣ በጨረቃው፣ በድንጋዩ እንጨት እየጠረቡ ድንጋይ እያለዘቡ ለእንስሳት፣ ለአራዊት፣ ለፀሐይ፣ ለጨረቃ፣ ለከዋክብት እየሰገዱ ጣዖት የሚያመልኩ ሰዎች ናቸው። ስንት ክፍል ሆነ ማለት ነው? አቤት አንዱ ክፍል እግዚአብሔርን የሚያመልክ፣ ሁለተኛው ክፍልስ ጣዖት አምላኪ። እንደዚህ እያለ እነ ቅዱስ ጳውሎስ ገብተው ክርስትናን ሰበኩ፣ ኢየሱስ ክርስቶስን ሰበኩ። በዚህ መካከል ምን ተፈጠረ? ከሁለቱም በኩል ወደ ክርስትና መጡ። እስራኤላውያንም የሆኑ ክርስቲያኖች ሆኑ፣ አረማውያን ጣዖት አምላኪዎችም ወደ ክርስትና መጡ። እነዚህ እስራኤላውያኑ ግን አዲስ በመጡት አማኞች ከጣዖት ወደ ክርስትና የመጡትን ምን ይሏቸው ጀመረ? እናንተ መዴዴዎች ናችሁ፣ ስድ ናችሁ፣
እንጨት እየጠረባችሁ ድንጋይ እያለዘባችሁ ስታመልኩ የነበረ ለፀሐይ ለጨረቃ ለከዋክብት ለዛፉ ለተራራው ለእሳቱ ለነፋሱ ስትሰግዱ የነበራችሁ ናችሁ። ስለዚህ ከኛ ጋር እኩል ክርስቲያን መሆን አትችሉም አሏችሁ። እየሰማችሁ ነው? ከኛ ጋር እኩል ክርስቲያን መሆን አትችሉም። ሌላው የአመጋገብ ልዩነት አለ። እስራኤላውያን እንደምታውቁት በኦሪት ዘሌዋውያን ምዕራፍ 11 ላይ ስታነቡ እስራኤላውያን የትኛውን እንደሚበሉ የትኛውን እንደማይበሉ በሙሴ አማካኝነት እግዚአብሔር መመሪያ ሰጥቷቸዋል። እስራኤላውያን የእግዚአብሔር ሕዝብ ስለነበሩ ምን እንደሚበሉ ምን አይነት ልብስ እንደሚለብሱ ሁሉ ዝርዝር መረጃ መመሪያ የሚወጣላቸው ከእግዚአብሔር ነበረ። ቤት አሰራራቸው ሳይቀር እርሻ አስተራረሳቸው ሳይቀር ሁሉ ነገር ሙሉ መመሪያውን በተለይ ኦሪት ዘዳግምን ብታነቡ በደንብ ታገኙታላችሁ። መመሪያ እየሰማችሁ ነው? በደንብ እዛ ላይ ታገኙታላችሁ። ምን አይነት ልብስ መልበስ እንዳለባቸው፣ አለባበሳቸው፣ የሴቶቹ የወንዶቹ እንዴት መሆን እንዳለበት፣ አመጋገባቸው ምን ምን መብላት እንዳለባቸውና እንደሌለባቸው ዝርዝር መመሪያ በሙሴ አማካኝነት በኦሪቱ ተሰጥቷቸዋል። ለነማን? አቤት እነሶች ወደ የት መጡ ብያለሁኝ? ወደ ክርስትና መጡ። እነዛኞቹ ደግሞ አረማውያን ደግሞ ያገኙትን የሚበሉ የበከተውን ሁሉ የሚበሉ ለጣዖት የተሰዋውን የሚበሉ ወደ አፍ የሚገባ አያረክስም እንደሚባለው ያገኙትን ሁሉ በግ ነው፣ ፍየል ነው፣ አህያ ነው፣ ፈረስ ነው፣ ምንም የሚመረጥ ነገር የለም። አሁን እነዚያ እስራኤላውያን ምን አሉ? እናንተ ሁሉ ላፌ ናችሁ። እኛ መርጠን የምንበላ መርጠን የምንለብስ መርጠን የምናመልክ የእግዚአብሔር ምርጥ ሰዎች ነን። እኛ ጋር እኩል እናንተ ክርስቶሳውያን መሆን አትችሉም አላቸው። ዛሬ ቻይናውያን እንደምታውቁት ያገኙትን ይበላሉ አይደለም? ታውቃላችሁ? ሰምታችኋል? እንደውም ይባላል ወደዚህ ወደ አንዱ አካባቢ አንዱ አበሻና አንዱ ቻይና በመኪና እየሄዱ መንገድ ላይ አህያ ሙቶ ወርቋል አሉ። እና የአበሻው እንግዲህ ፊቱን አዙሮ የሄዳኛው እንግዲህ አይቶ ይጎመጃል፣ ልክ የሰባ በግ እንዳየ ማለት ነው። እናንተ ናችሁ እንግዲህ ረሃብ አለ እያለ ስም የምታጠፉት አላሉ ያኛው ሰውዬ ቻይናው። እንግዲህ ያገኙት በነገራችን ላይ እንደው እግር መንገዱን ቻይናውያን ወደዚህ የመጡት የዛሬ 50-60 ዓመት ነው ይባላል። አንድ ትልቅ መሪ አጋጠማቸው። መቼም እግዚአብሔር አንዲትን ሀገር ሲታረቃት መሪ ይሰጣታል። አንድ መኪና ውድ መኪና ቢሆን የማይረባ ሹፌር ከያዘ ዋጋ የለው። ጥሩ ፋብሪካ ያመርተውና ቀዥቃዣ ሹፌር ይይዘውና ከፋብሪካው እንደው የሰራው ፋብሪካ እስከሚያፍርበት መኪና ሊያላትመው ይችላል። እግዚአብሔር የቀረበው መሪ ያላት ሀገር ወርቃ ትነሳለች፣ ትፈርሳ ትሰራለች። አይደለም ይመናል? ውሸቴን ነው? ስለዚህ ይሄ ምን አለ፣ ታላቋ ቻይና ጥንታዊት ናት፣ ታሪካዊት ናት። ድህነታችን ለታላቋ ቻይና አይመጥንም። ስለዚህ ብሎ ምን አይነት መመሪያ ወጣ? ምግብና ስራ አትምረጡ አለ ይባላል። ስንት ነገር አትምረጡ? ምግብና ስራ አትምረጡ። ኢትዮጵያውያን ምግብ ይመርጣሉ፣ ስራም ይመርጣሉ። ታውቃለህ፣ የስራ ባህላችን በጣም የወረደ እንደሆነ እግዚአብሔር እስኪነግረን መቼም ፈላስፋ እስከሚያስተምር አንጠብቅም። በጣም የወረደ ቻይናውያን የማይበሩት የለም ይባላል። እራሳቸውን ብቻ ነው የማይበሩት፣ ራሳቸውን አይበሩም። እኛ ራሳችን ምን በላል? እኛ የአህያ ስጋ እንበላም፣ ራሳችን እንበላን። አይታችኋል። በዚህ 4-3 ዓመት እኮ የኢትዮጵያ ሕዝብ አማኝ ነው። መስጊድ መስጊድ ይሄዳል፣ ቤተ ክርስቲያን ይሄዳል። 98% አማኝ ነው የሚባለው ፕሮፓጋንዳ አቅም አንሶን እንጂ መንፈሳውያን የመሰል ነው። አቅም ካገኘን ለማቃጠልም ዘቅዘቀን ለመስቀልም እንደማንመለስ ታይቷል። አይደለም ተጋለጠን፣ ጊዜ አጋለጠን። አይደለም የተደበቀ ክፋታችን። አንዳንድ ሰው እኮ ይገርማል፣ አንገቱን ደፍቶ ይኖርና ጥሩ አገሌ እኮ ጥሩ ሰው ነው። ለካ ሰው ጥሩ ሰው የሆነ ሁኔታ ስላልተመቸው ነው። ስልጣን ሲያገኝ ይባርቅበት፣ ውስጡ የተቀበረው ክፋት ይበቅላል። ይገርማቸዋል። አንዳንድ በገጠር ወፍ ዘራሽ የሚባል አለ። ወርቆ ይኖርና ዘሩ ዝናብ ሲጥል ድንገት ይበቅላል። አንዳንድ ሰዎች ድንገት ክፋት የሚበቅልባቸው ሰዎች፣ ክፋቱ ድንገት የመጣ አይደለም። በፊት መገለጫ ስላጣ፣ አቅም ስላጣ፣ ስልጣን፣ ገንዘብ፣ ጉልበት ስለሌለው አንገቱን ደፍቶ እየኖረ ሰው ጤነኛ አልነበረም። ብዙዎች ተጋልጠናል በዚህ ዘመን እና አሁን በዚህ በሐዋርያው ቅዱስ ጳውሎስ እነዚህ ሁለት ሰዎች እንግዲህ በሮም ስንት አይነት ሰዎች ኖሩ ነበር ብያለሁ? ንገሩኝ። አንደኛ ማንን የሚያመልኩ? ሁለተኛ በሁለቱ መካከል ማን ተሰበከ? ወንጌል ተሰበከ፣ ክርስቶስ ተሰበከ፣ ክርስትና ተሰበከ። ከሁለቱም እስራኤላውያን ክርስቲያን የመሆን መብት አላቸው የላቸውም?
አረማውያን ክርስቲያን የመሆን መብት አላቸው የላቸው? አሁን ሁለቱ ምን ሆኑ ብያቸዋለሁ? ክርስቲያኖች ሆኑ። ስለዚህ ቅዱስ ጳውሎስ እነዚህን ሰዎች ማስታረቅ አለበት። በተለይ ሮሜ 14ን ስታነቡ ታገኙታል። በምን ምግብ ምክንያት እነዛኞቹ ያገኛችሁትን ትበላላችሁ ከኛ ጋር እኩል ክርስቲያን መሆን አትችሉም ብሎ ተበቱባቸው። አሁን በቤተክርስቲያንም እኮ አንዳንድ ቤተክርስቲያን ብዙ ጊዜ የቆዩ ሰዎች አዲስን በጫት በሲጋራ ቆይቶ አንድ ሰው ንስሐ ገብቶ ሲመጣ እነሱ ቤተክርስቲያን እንደ አባታቸው ርስት ጉልት ቆጥረውት ትናንትና መጥቶ ይሉታል። የለም ትናንትና የመጣ የለም፣ ጌታዬ የመሸ የነጋበት የለም። በክርስትና የመሸበት ሁሉ የነጋለት ነው። በክርስትና በ11 ሰዓትም ብትመጣ በአንድ ሰዓትም ብትመጣ የሚያጸድቅ ማን ነው? የሚመርጥ ማን ነው? እግዚአብሔር ነው። 50 ዓመት ብታገለግል 50 ደቂቃ ብታገለግል ቁም ነገር የለው። በመስቀል ላይ የታችሁታል። ፈያታይ ዘየማን በክርስቶስ በስተቀኝ የተሰቀለው ሰውዬ እኮ በባከነ ሰዓት የዳነ ሰው ነው። ይሁዳ 3 ዓመት ከ3 ወር የገንዘብ ከረጭ ተሸክሞ ሲንከራተት ሁሉ ወርቆ ነው የቀረው። አስቀድሞ መምጣት ለመጽደቅ ማረጋገጫ ሊሆን አይችልም። ስራ መስራት ነው ማረጋገጫ። ስለዚህ እነዚህኞቹ እናንተ ያገኛችሁትን የበላችሁ ያገኛችሁትን እየጠጣችሁ ለጣዖት እየሰገደ ኑራችሁ ዛሬ እኩል ከእኛ ጋር ክርስቲያን ብትሉን አንቀበልም አለ። ቅዱስ ጳውሎስ አባት ነውና ሁለቱን ማስማማት ነበረበት፣ ማስታረቅ ነበረበት። ስለዚህ የሮሜ መልእክት የምንለውን ቅድም የጠቀስኩላችሁን 16 ምዕራፍ ያለውን በጣም በብዙ ምስጢር የታጨቀውን በብዙ ቁም ነገር የታጨቀውን ቢነበብ አሁንም መልሰን ብናነበው እንኳን የማያልቀው ባነበብነው ቁጥር አዲስ ምስጢር እየፈጠረ አዲስ ምስጢር እያፈለቀ የሚሄደውን በንባብ አጭር በቁመት አጭር በምስጢር ግን የጠለቀና የረቀቀ ሐሳብ ያለበትን የሮሜን መልእክት ጻፈ። ስንት ምዕራፍ አለው ብያችኋለሁ? 16 ምዕራፍ አለው። እንግዲህ እነዚህ ሰዎች ማስታረቅ ነበረበት። ቅድም እንዳልኳችሁ አንድ ሰሞን አሁን እንኳን ቀርቷል እኛ ጋር አንድ ሰሞን አሁን አሳማ ይበላል አይበላል የሚል የጅላጅል ጥያቄ ተነስቶ ስንጨቀጭቅ ትዝ ይለኛል። በእውነቱ የክርስቲያን እኮ ለምን አልበላም ብሎ እኮ አይጨቀ ህፃን ልጅ ነው፣ አእምሮ በሽተኛ ነው፣ ለምን አልቀምስ ብሎ የሚጨቃጨቀው። አባቶቻችን እንኳን አሳማ ለምን አይበላም ይበላል ብለው ሊጨቃጨቅ ቀርቶ በጉን ትተውት ቅጠል ይበሉ ነበር። ይገርማቸዋል። ፍየሉን በጉን ትተውት ነበረ። እኛ ግን ገና ጥሬ ስለሆን ለምን አሳማ እንዴት ይበላል ይበላል አይበላም። ትልቁም ነገር ስንት ቅድስና በሚሰበክበት መድረክ ላይ የአሳማ ርዕስ አንስተው የሚያጨቃጭቁ ጊዜ የተጣላቸው ተፈጥሮ ነበረ። የዛሬ 10 ዓመት 20 ዓመት አካባቢ ይመስለኛል። አሁን ዛሬ ሁሉም እርግፍ አድርጎት አሳማውም ቀርቷል። ሰዎቹም የት እንዳሉ እግዚአብሔር ነው የሚያውቀው። ደህና ዋላችሁ? ደህና መሻችሁ? እየሰማችሁ ነው? በጣም እኔ አሁን ስብከት አለ ትምህርት ነው እያስተማርኳቸው ያለሁት። ኦርቶዶክሳዊ ተዋህዶ ቤተ ክርስቲያን የብሉይ ኪዳንና የሐዲስ ኪዳን ቤተ ክርስቲያን ትባላለች። ሰምታችሁኛል? ከዚህ በፊት ተናግሬዋለሁ። ኦርቶዶክሳዊ ተዋህዶ ቤተ ክርስቲያን ልጆቿን መነሻዋ ብሉይ ኪዳን፣ መገስገሻዋ ሐዲስ ኪዳን፣ መዳረሻዋ መንግሥተ ሰማያት ነው ብለን ደጋግመን ተናግረናል። ይሄን እንደ መፈክር ብትይዙ በጣም ደስ ይለኛል። ኦርቶዶክሳዊ ተዋህዶ ቤተ ክርስቲያን በሉ እስኪ በደንብ በሏት እንጂ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያን መነሻዋ ብሉይ ኪዳን፣ መገስገሻዋ ሐዲስ ኪዳን፣ መዳረሻዋ መንግሥተ ሰማያት ነው። ስለዚህ የኢትዮጵያ ቤተ ክርስቲያን የብሉይ ኪዳንም የሐዲስ ኪዳንም ቤተ ክርስቲያን ናት። ለዚህ ነው ሐዋርያው ቅዱስ ጳውሎስ በኤፌሶን 1:18 ላይ ሲናገር ይላል እስመ ተሐነጽክሙ ዲበ መሰረተ ነቢያት ወሐዋርያት ይላል። በነቢያትና በሐዋርያት መሰረት ላይ ምን ብላችኋል? ታንጻችኋል አለ። በነቢያት መሰረት ላይ ማን ምን በል በጴጥሮስ በኢሳይያስ በኤርሚያስ ጭንቅላት ላይ ተሰርተናል ማለት ነው? አይደለም። እነ ኢሳይያስ እነ ኤርሚያስ እነ ዳንኤል እነ ሕዝቅኤል እነ ሆሴ እነ አሞጽ እነ አብድዩ እነ ሶፎንያስ እነ ናሆም እነ ዘካርያስ እነ ሐጌ እነ ሚኪያስ እነ ሚልኪያስ እነ ዮናስ ሙሴ እነዚህ ባስተማሩ ትምህርት ላይ ተመስረታችኋል ማለት በሐዋርያት ማለትስ በነ ጳውሎስ በነ ማቴዎስ በነ ማርቆስ በነ ሉቃስ በነ ዮሐንስ በነ ቅዱስ ጳውሎስ በነ ያዕቆብ በነዚህ ትምህርት ላይ ጸንታችኋል ማለት። ነቢያት ብሉይ ኪዳንን ይወክላሉ፣ ሐዋርያት ሐዲስ ኪዳንን ይወክላሉ። ሁለቱንም የሚያገናኘው ደግሞ አለ ቅዱስ ጳውሎስ እንዘ ክርስቶስ ርዕሰ ማእዘንተ ሕንጻ። ሁለቱን ደግሞ የሚያገናኝ የመካከሉ ደግሞ አገናኙ ደግሞ ማን ነው? ኢየሱስ ክርስቶስ ነው አለ። ብሉይም
እንዳውም ሊቃውንት ምን ይላሉ? ብሉይ ኪዳን ነፍሰ ጡር ነው ይላሉ። አርግዟል ይላሉ። ማንን ያረገዘው? ሐዲስ ኪዳንን ይላሉ አባቶቻችን ተረጉ። እና ቅዱስ ጳውሎስ እንግዲህ ይሄን መልእክት ጻፈ። ቅድም በነገርኳችሁ መሰረት አስተበቁ አክሙ አሃዊነ በሳይሉ ለእግዚአብሔር ወንድሞቼ ሆይ ይላል ቅዱስ ጳውሎስ። እነማን ወንድሞቼ ይላሉ? እግዚኦ እየሰማችሁ ነው? ወንድሞቼ ያለው እነማን ነው? መልእክት የጻፈው ለእነማን ነው? አቤት ለሮሜ ሰዎች። የሮሜ ሰዎች ስንት አይነት ናቸው ብያለሁ? አቤት እግዚአብሔርን የሚያመልኩና ጣዖት የሚያመልኩ ሁለቱም ወደ የት መጡ? ቅዱስ ጳውሎስ ወንድሞቼ እያለው ጣዖት አምላኪዎቹን ነው እስራኤላውያንን ነው? እኔ ለነገር የሰው ቅድም አንበለ 100 ብር ገዝቻ አንድ ካላንደር ሸልማለሁ። እውነቱ ነው። ብሩን ወደፊት አመጣለሁ። እሺ ወንድሞቼ ያለው ማንን ነው? እስኪ ማናን በዚህ ወቁ ነገር እስኪ። አቤት አቤት ሁለቱ ምኑ ነዋል? አቤት በጣም ጥሩ። ወረሰ እንደው ኤፌሶን ሁለትን አንብቡልኝ በማርያም እንደው ቤታችሁ ሆነ። ወረሰ የሆሙ አሃደ ሐዲስ ለክል የሆሙ ይላል። ሁለቱን አንድ አዲስ ሰው አደረጋቸው። እና ማንን? እስራኤላውያንና እስራኤላውያን ማንን ያመልኩ ነበር? እግዚአብሔርን። አረማውያን ማንን ያመልኩ ነበር? አሁን ከጣዖት ወደ የት መጡ? ወደ ክርስቶስ። ከብሉይ ኪዳን ወደ የት መጡ? ወደ አዲስ ኪዳን። ስለዚህ ለሁለቱም ምን አይነት ስም ወጣላቸው? ክርስቲያን የሚል ስም ወጣላቸው። በክርስቶስ ክርስቲያን። እነዛ በብሉይ ኪዳን የብሉይ ኪዳን ሰዎች ይባሉ ነበር። እነዚህ በጣዖታቸው ጣዖት አምላኪዎች ነበሩ። እነዚህ ከጣዖት ፈልሰው ከኃጢአት ተነቅለው ወደ ክርስቶስ መጡ። እነዛም ከብሉይ ኪዳን የሚተወውን ትተው የሚያዘውን ይዘው ወደ አዲስ ኪዳን መጡ። ለሁለቱ ምን የሚል ስም ወጣላቸው? ክርስቲያን የሚል ስም ወጣላቸው። ምክንያቱም እስራኤላውያን ብቻ ቢባሉ እነማን ይበሳጩ ነበር? እነዛ ጣዖት አምላኪዎች ይበሳጩ ነበር አለ። እነዚህ ብቻ ቢጠሩ ደግሞ እነማን ይበሳጩ ነበር? እነዛ ይበሳጩ ነበር። መካከል ምን የሚል ስም ወጣላቸው? ክርስቲያን። ወረሰ የሆሙ አሃደ ሐዲስ ለክል የሆሙ ሁለቱን አንድ ላይ አዋህዶ አዲስ ስም አወጣላቸዋል። ምን አይነት ስም? ክርስቲያን። በሐዋርያ ሥራ ምዕራፍ 11 ቁጥር 27 ላይ ወበቀዳሚ ተሰሚው አርዲት ክርስቲያነ በአንጾኪያ፣ የመጀመሪያዎቹ ሰዎች በአንጾኪያ ክርስቲያን ተብለው ተጠሩ ይላል። ክርስቲያን ከብሉይ ኪዳን ወደ አዲስ ኪዳን የመጡትም ከጣዖት ወደ አዲስ ኪዳን የመጡትም ከብሉይ ኪዳን ወደ ክርስቶስ ከጣዖት ወደ ክርስቶስ የመጡትም መሀል ላይ ምን የሚል ስም ወጣላቸው? ክርስቲያን። ስለዚህ ቅዱስ ጳውሎስ ወንድሞቼ እያለ ያለው አረማውያንን ነው? እስራኤላውያንን ነው? ማንን ነው? ሁለቱንም አይደለም። ስም ወጣልን እንዴ? እስኪ ለምሳሌ ዱቄት ለብቻው ዱቄት ነው አይደለም? ውሃ ለብቻው ውሃ ነው። ሁለቱ ሲዋሃዱ ምን ይባላሉ? አቤት። ስለዚህ እንጀራ ጋግራለሁ ሴትዮዋ ውሃ እየጋግራለሁ እያለችን ነው? ዱቄት ጋግራለሁ እያለችን ነው? የጋራ ስም ምን ወጥቶለታል? አቤት። እንደዛ አይነት አሁን እስራኤላውያን ነበሩ አይደለም? አረማውያን ነበሩ። ሁለቱ ተዋሃዱና ክርስቲያን ሆኑ፣ የክርስቶሳውያን ሆኑ። የጋራ ስማቸው ምን ወጣላቸው? ክርስቲያን። ስለዚህ ቅዱስ ጳውሎስ አሃው እያላቸው ያለው ማንን ነው? ክርስቲያኖችን ማለት ነው። ክርስቲያን ማለት ወተጋቢያ። እንዲያውም በዚህ በአባቶች ሲያስተምሩ ምን ይላሉ? ለመገብሪያ የሚመጣው ስንዴ ይላሉ። ከበረሃ ከምድረ በዳ ከየቦታው ተሰብስቦ ቤተ መቅደስ መጥቶ አንድ መስዋዕት ይሆናል ይላሉ። እንደዚህም ሁሉ ይላሉ አባቶቻችን። ከጣዖት አምልኮትም ይምጣ፣ ከምንም ይምጣ፣ ከጫትም ይምጣ፣ ከሲጋራም ይምጣ፣ ከነፍሰ ገዳይነትም ይምጣ፣ ከዝሙትም ይምጣ፣ ከየትም ይምጣ፣ ከየትኛውም ብሔር ይምጣ፣ ከየትኛውም የፖለቲካ አመለካከት ይምጣ፣ ከየትኛውም የኑሮ ደረጃ ይምጣ፣ አስመጭና ላኪ ይሁን ተላላኪ፣ ዘበኛ ይሁን ጠቅላይ ስራ አስኪያጅ፣ ትርጉም የለውም። ወደ ቤተክርስቲያን ሲመጣ የጋራ ስሙ ምንድን ነው? ክርስቲያን ነው። ለምሳሌ በዓለም አንደኛ የተባለው ሀብታም ሊቆርብ ቢመጣ አንደኛ የተባለው ድሃ የድሃ ለካ አንደኛ የለም፣ ሁሉም ድሃ ነው። አንደኛ ድሃ አለ አለ የለም አይደል? አንደኛ ሀብታም አለ፣ አንደኛ ድሃ ግን የለም። ብዙውን አንድ ብለን የምንቆጥረው ዝም ብለን ቢሊዮኖች ናቸው። ስለዚህ የመጨረሻው ሀብታምና የመጨረሻው ድሃ ቢመጡ ሁለቱ ምንድን ናቸው? ጮክ ብላችሁ ንገሩኝ። ሁለቱ ምንድን ናቸው? ለመቁረብ ቢሰለፉ አቶ ገሌ ቀደም ይበሩ ይባላል? ሐሞቱ የፈሰሰ ካህን ካለ ያደርጋል። መቼም ኑሮ የደቆሰው ካህን ካለ ሐሞቱ ፈሶ አቶ ገሌ ይቅደሙ ሊል ይችላል። ይሄ ክርስቶስ አመለካከት የአባ ገሌ ወይ የመምህር ገሌ አመለካከት ነው። እሱ ከዛ ጋር አይገናኝም።
አንዳንዱ ካህን አሞቱ የፈሰሰ ክህነቱን ጫማ ስር የሚጥል ለሀብታም ጫማ ላድርግ የሚል ጅላጅል እኮ አለ። አሞቱ የፈሰሰ ሊደረገለት ጫማ ላድርግ የሚል በሆኑ ክህነቱን የሰዋ ይባላል። ካህን ክቡር ነው። ተንበርክቃ ጉልበቱን መሳም አለባቸው። ኃጢአት እንዲያውም አንድ ሰው ተብሏል ይባላል፣ አንድ የድሮ ፖለቲከኛ ይህን ሁሉ ካድሬ ከማንጋጋ አንድ ካህን ቢኖረ ብለው ነበር ይባላል። የቀድሞ መንግስት ናቸው። አሁን አ ደህና ዋላችሁ፣ ደህና ዋላችሁ። ስለ ካህን ክቡር ነው። ስለዚህ ቅዱስ ጳውሎስ እነዚህን ሰዎች ወደ ክርስትና ከመጡ በኋላ ምን ብሎ ጠራቸው? ክርስቲያን። ክርስቲያኖችን ደግሞ ቅዱስ ጳውሎስ ሲያቀር ምን ብሎ ጠራቸው? አሃዌ በሉ እስኪ፣ አሃዊነ ወንድሞቻችን። ወንድሞቼ ማለት አሁን ልብ አድርጉ፣ በክርስትና ወንድሞቼ ማለትና በዓለማዊ ቋንቋ ወንድሞቼ ማለት ይለያያል። ጎርጎሪዎስ የሚባል በሐዲስ ኪዳን የነበረ በአራተኛው መቶ ክፍለ ዘመን የነበረ የረቀቀ የመጠቀ በጣም መጻሕፍትን የበላ ያመሰጠረ በሕይወቱም በእውቀቱም የበጠቀ ሊቅ ነበረ እና ይህ ሊቅ ሲናገር ምን ይላል? ወሃበነ መባይተ ከመንጸ ወላብ እንዘንብል አቡነ ዘበሰማያት ወረሰየን አሃዊሁ ወተሳተፈነ በስጋ ወደም። ኢየሱስ ክርስቶስ ይላል ከስጋችን ስጋ ከነፍሳችን ነፍስ ነስቶ ከእኛ ጋር ተዋህዶ እኛን ወንድሞቻችን ብሎ ጠራን። እሱ ደግሞ አባቴ ያለውን አብን እኛ በጸጋ አባታችን ብለን እንድንጠራው ስልጣን ሰጠን አለ ሊቁ ሲናገር። እየሰማችሁ ነው? አባታችን የምንለው ማንን ነው? አብን ነው? ወልድ ነው? መንፈስ ቅዱስ ነው? አብን ማንን ነው? አብን ነው? ወልድ ነው? መንፈስ ቅዱስ ነው? አንድ ላይ ሶስቱ ምን ይባላሉ? ስላሴ እግዚአብሔር። እግዚአብሔር ስንል ማንን ነው? አብ ወልድ መንፈስ አንሰ ሶበቢ እግዚአብሔር እብል በእንተ አብ ወልድ መንፈስ ቅዱስ። አሁንም ጎርጎሬስ የተባለው ሲናገር ምን ይላል? እግዚአብሔር ብዬ ስናገር ይላል አብ ወልድ መንፈስ ቅዱስ ማለቴ ነው ይላል። ስለዚህ በሰማይ የምትኖር አባታችን የምንለው ማንን ነው? እግዚአብሔርን ነው። አባታችን ብለን እንድንጠራው መብት የሰጠን ደግሞ ማን ነው? ከሶስቱ አካል አንዱ ከስጋችን ስጋ ከነፍሳችን ነፍስ ነስቶ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በአጭር ቁመት በጠባብ ደረት ተወስኖ እንደሚርበን ተርቦ እንደሚጠማን ተጠምቶ እንደምንወሰን ተወስኖ እንደምንሞት ሙቶ እንደምንቀበር ተቀብሮ እንደሚነሳው አስነስቶ እንዳረገው አሳርጎ ዳግመኛ ሲመጣ ወደ መንግስቱ የሚጠቀልለን እግዚአብሔር ወልድ ነው ያደረገው። ስለዚህ ቅዱስ ጳውሎስ ወንድሞቼ እያለ ያለው በክርስቶስ አንድ ጥምቀት እኔ አሁን ዘመን የወለደው በተለያየ አስተሳሰቦች እንደምታውቁት ክርስትና ግንብ አይገነባም፣ አጥር አያጥርም። ክርስትና ስራው ድልድይ መስራት እንጂ ግንብ መገንባት አይደለም። ግንብ መገንባት የፖለቲካ ስራ ነው፣ የኢኮኖሚ ስራ ነው፣ የሳይንስና የቴክኖሎጂ ስራ ነው። ዓለማውያን ግንቦች አሉ። ሀብት የገነባው ግንብ አለ፣ ፖለቲካ የገነባው ግንብ አለ፣ ሳይንስና ቴክኖሎጂ የገነባው ግንብ አለ፣ ሃይማኖት። እነዚህ ሁሉ አመለካከቶች የገነቡትን ግንብ አፍርሶ አንድ የሚያደርገን ማን ነው? ክርስትና ነው። ቅድም እንዳልኳቸው ኢኮኖሚ የገነባው ግንባታም፣ ለምሳሌ አንድ ሰው ሀብታም ይሆናል፣ አንዱ ድሃ ይሆናል። በሀብታሙና በድሃው መካከል ዓለማዊ ግንብ አለ? የለም። አለ? የለም። አለ። ያንን ግንብ ማን ያፈርሰዋል? ክርስትና ያፈርሰዋል። ምክንያቱም እዚህ ቤት ሲመጡ ሁለቱ ምንድን ናቸው ብያለሁ? ክርስቲያኖች ናቸው። ለመቁረብ ሲሰለፉ ለምሳሌ ድሃው ቀደም ብሎ የመጣ እንደሆነ አስቀድሞ የሚቆርበው ማን ነው? አቤት፣ ድሃው ነው። አስቀድሞ የሚቆርበው ድሃ ነው። ሸራተን ሲገባ ግን ለምድሃው አልቀደምም ብሎ ድሃውም አይቀብጥም። እስከዛ ምን በወጣው እዛ መጀመሪያ ማን ያስደርሶት? አንዱ መለኪያ ልብስ ነው እኮ አይደለም። ቡትቶ ተለብሶ ሸራተን አይከድም። ቡትቶ ተለብሶ እግዚአብሔር ቤት ይመጣል። የተጨማደደ ፊት ይዞ ሸራተን አይኬድም። እዚህ ግን የሚያለቅስ ፊት ተይዞ ይመጣል። የሚያለቅስ ፊት ተይዞ መዝናኛ ቦታ አይኬድም። እግዚአብሔር ፊት ግን የሚያለቅስ ፊት፣ የተጨማደደ ፊት፣ ማዳት የበላው፣ ኑሮ ያጎሰቆለው፣ ገንዘብ የከዳው፣ ጤና የከዳው፣ ዘመን የከዳው፣ ሕይወት እጅ እጃለው ያንገፈገፈው ሰው ዝመቶ ጭንቀቱን አራግፎ ቁስሉን ተፈውሶ ስብራቱን ተጠግኖ ጎደሎ አስሞልቶ እያለቀሰ መቶ እየሳቀ እያቃሰተ መቶ እየተነፈሰ ይሄዳል። የማን ቤት ስለሆነ? ደህና ዋላችሁ። ነቃ ብላችሁ አዳምጡኝ። እና ቅዱስ ጳውሎስ መልእክት የጻፈላቸው ለእነዚህ ሰዎች ምን አላቸው? ወንድሞች አላቸው። በማን ነው ወንድም የሆኑት? አንድ ስጋውን በልተናል፣ አንድ ጥምቀት ተጠምቀናል፣ አንድ ክርስቶስን አምነናል፣
አንድ ትንሳኤ እንነሳለን። አንድ አባት እግዚአብሔር፣ አንድ እናት ኦርቶዶክሳዊ ተዋህዶ ቤተክርስቲያን፣ አንድ እናት ድንግል ማርያም፣ አንድ ርስተ ሀገር መንግስተ ሰማያት አለችን። ባንዲራችን መስቀል፣ ህገ መንግስታችን መጽሐፍ ቅዱስ፣ ቋንቋችን ፍቅር፣ ሀገራችን መንግስተ ሰማያት፣ ቤተ መንግስታችን ፓርላማችን መንግስተ ሰማያት ነው ብሎ የሚያምን አንድ ማህበር ይባላል፣ ወንድሞች ይባላል። እንግዲህ ቅዱስ ጳውሎስ ቅድም በሮም ያሉ ሰዎች ስንት አይነት ናቸው ብለናል። ቅዱስ ጳውሎስ በመሰረቱ ዘሩ ቢቆጠር እስራኤላዊ ነው። በስጋ በስጋዊ ዝምድና የሚቀርቡት እነማን ነበሩ? እስራኤላውያን ነበሩ። በክርስቶስ ግን በዚህ ማነው የዮሐንስ ራእይ ምዕራፍ 7 ማነው ትችላል ዋስተጋቦን ባውርድ ከቋንቋ ከነገድ ማርኮ አንድ አደረገን። ቋንቋ ያለያየንን፣ ሃይማኖት አስተሳሰብ ያለያየንን፣ ኑሮ ያለያየንን፣ መልክ ያለያየንን፣ እውቀት ያለያየንን፣ አስተሳሰብ ያለያየንን ሁሉ ይህን ሁሉ ልዩነት አጥብቦ ሳይሆን አስወግዶ አንድ ክርስቶስ፣ አንድ ክርስቲያናዊ፣ አንድ ክርስቲያን እንድንባል ያደረገ ማን ነው? እግዚአብሔር ነው። ስለዚህ ቅዱስ ጳውሎስ ወንድሞቼ አላቸው። እነዚህ ና ምን አላቸው? ወንድሞቼ በሳይሉ ለእግዚአብሔር፣ እግዚአብሔር በዋለላችሁ ውለታ ዳኛ አድርጌ ማላጅ አድርጌ እለምናችኋለሁ አለ። በሳይሉ በረራዩ ብሎ መጽሐፍ ቅዱስ ተርጉሞታል፣ ግን ሊቃውንት የተረጎሙት ነው። ደንበኛው ነፋሳትን ማንፈሱን፣ ነፋሱ የሚነፍሰው በማን ስልጣን ነው? በማን ነው? ክረምትና በጋ የሚፈራረቅ በማን ስልጣን ነው? ቀንና ሌሊቱ የሚፈራረቅ በማን ስልጣን ነው? ነፋሳት የሚነፍሱት፣ ብርሃናት የሚመላለሱት፣ ፀሐይ፣ ጨረቃ፣ ከዋክብት ቀንና ሌሊት ተከፋፍለው የሚያበሩት ማን መድቧቸው ነው? ማን ፈጥሯቸው ነው? እግዚአብሔር። እና ቅዱስ ጳውሎስ እባካችሁ ይህን ሁሉ ባደረገላችሁ በእግዚአብሔር ይዣችኋለሁኝ አለ። ረስዩ ነፍስታክሙ ቅዱሰ መስዋዕተ ቅዱሰ ለእግዚአብሔር። ወንድሞቼ ሰውነታችሁን ለእግዚአብሔር የከበረ የነጻ የጸና ክቡር መስዋዕት አድርጋችሁ አቅርቧል። ምናችሁን ምናችሁን? ሰውነታችሁ ወህያወ ወስሙረ ወህሩየ። ህያወ ዘላለማዊ አድርጋችሁ፣ ስሙረ የተወደደ፣ ወህሩየ የተመረጠ አድርጋችሁ አቅርቡ። ወህሩየ ይኩን መስዋዕ ቁርባንክሙ። የምታቀርቡት ቁርባናችሁ የተመረጠ የተወደደ ዘላለማዊ ይሁን። ወቅንየክሙ ነባቢ፣ አገልግሎታችሁም ተናጋሪ ይሁን። ማለት ምን ማለት ነው? እግዚአብሔር አባቴ ነው፣ መንግስተ ሰማያት ርስቴ ናት ብላችሁ አፋችሁ ሞልታችሁ የምትናገሩ፣ በእግዚአብሔር የምትመኩ፣ በመንግስተ ሰማያት የምትመኩ፣ ተስፋ የማትቆርጡ፣ ዘላለማዊ ህይወት እንዳላችሁ አምናችሁ የምትኖሩ ሁኑ ብሎ አስተማረ። ማን ይሄን ያደረገው? ቅዱስ ጳውሎስ ነው የጻፈው። አድራጊው እግዚአብሔር ነው። የጻፈልን ማን ነው? ቅዱስ ጳውሎስ። ምእመናን፣ እኔ እንደው ጠቅለል ላድርገውና ሰውነትን መስዋዕት ማድረግ ምን ማለት ነው? በመጀመሪያ ደረጃ አንዳንድ ሰዎች ይሰጣሉ፣ አይሰጡም ማለት ምን ማለት ነው? ገንዘባቸውን ያመጣሉ፣ ህይወታቸው ቤታቸውን ይሰጣሉ፣ ብዙ ነገር ያደርጋሉ፣ እራሳቸውን አይሰጡም። በጋ ምተው ያርዳሉ፣ የቀራኔው የታረደውን በጋ አይበሉትም። ገንዘባቸውን ያመጣሉ፣ ግንዛቤ አይወስዱም። ኪሳቸውን ለቤተ እግዚአብሔር ያራግፋሉ፣ ነፍሳቸውን አይሞሉም። የቤተ ክርስቲያን ጉድለት ጧፉን ያመጣሉ፣ እጣኑን ያመጣሉ፣ መጋረጃውን ያመጣሉ። ገንዘብ በተጠየቁ ቁጥር ገንዘባቸውን ያፈሱታል፣ ይሰጣሉ። ነገር ግን እራሳቸው አይሰጡም። መጀመሪያ ምእመናን ከመስጠታችን በፊት እንሰጥ፣ ከመቀበላችን በፊት እንሰጥ፣ እኛ ለእግዚአብሔር እንሰጥ። አባቶቻችን ቅድም ቅዱስ ጳውሎስ ስነግራችሁ ስንት ነገር አልባከነበትም ብያችኋለሁ። ሰምታችሁ ከሆነ አንደኛ ጊዜው ጊዜ ይባክናል፣ አይባክንም? ይባክናል፣ አይባክንም? ይባክናል፣ በእውነት ይባክናል። አሁን በጫት የባከነ ህይወት፣ በሲጋራ የባከነ ህይወት፣ በመጠጥ የባከነ ህይወት፣ በሟርት በመተት የባከነ ህይወት፣ በቂም በበቀል የባከነ ህይወት አያሳዝንም? በእውነቱ የቃማቸው አንድ ሰው ሲነግሩኝ 33 ዓመት ቅም ያለው አሉ። ሰውዬው 33 ዓመት እንግዲህ ሰውዬ እንግዲህ እንደ 66 ዓመት ቢሆናቸው እንኳን የእድሜያቸው ምን ያልቅመዋል ማለት ነው። እኔ በኋላ መጨረሻ ተመልሰዋል። ሰውየው የሚገርማችሁ እኔ የተመለስኩት አሉ ሰውየው ትልቅ የኪነጦ የስነ ጽሁፍ ስለ በጣም ትልቅ ሰው ናቸው፣ የተከበሩ ሰው ናቸው። እና እኔ የተመለስኩት እናንተ ሰብካችሁ አይደለም፣ ጥርሴ ማመንሸክ ሰለቸኛሉ። ሲጋራ ማኘክ ሰለ ይሄ ማን ነው የሚታኘቁ ምንድ ነው? ጫት ማመንሸክ ሰለቸኝ። ስለዚህ እንደው ጥርሴ እንኳን ይረፍ ብዬ ሰልችቶ ነው የተመለስኩት አሉ። ኃጢአት ይሰለቻል፣ ያንገሸግሻል።
በእውነቱ መጠጥ ያንገሸግሻል፣ ጫት ያንገሸግሻል፣ ሲጋራ ያንገሸግሻል፣ ህይወት ያንገሸግሻል፣ ህይወት እጅጅላል ምእመናን። ስለዚህ ሰውነታችሁን አጽዱት ይላል ቅዱስ ጳውሎስ። መስዋዕት አድርጋችሁ አቅርቡት። ምክንያቱም ኢየሱስ ክርስቶስ ቀራንዮ ላይ የሰጠን ማንን ነው? እስኪ ማንን ነው? ማንን የሰጠን? ራሱን እኮ ነው የሰጠን አይደለም? በወኪል እኮ ሄዱና ተሰቀሉላቸው ብሎ እነ ኢሳያን እነ ኤርሚያስን አላከም። እነ ቅዱስ ሚካኤል እነ ቅዱስ ገብርኤልን አላከም። አኮ በከም አኮ በተንባል ዋኮ በመላክ አላለ ሊው ጊዜ መጽ ወያድህነነ መልእክተኛ አላከም፣ ወኪል አላከም። እስኪ ሂዱና ጉዳያቸው ፍቱላቸው ብሎ እሱ በተሽከርካሪ ወንበር ተቀምጦ መመሪያ አልሰጠም። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ነው ውጊያችን የተዋጋው ራሱ እግዚአብሔር ነው። ታውቃላችሁ በዓለማዊ ጦርነት መሪዎች ጦርነት ያስጀምራሉ እንጂ አይዋጉም፣ አይደለም ራስ ይዋጋሉ። ጦርነት ያስጀምራሉ፣ ይዋጋሉ። የሚሞተው የሚቆስለው ሌላው ነው። እግዚአብሔር ግን ቀራንዮ ላይ ውጊያችን የተዋጋው ራሱ ነው። ጦር ሜዳ የዘመተው ራሱ ነው። በሞቱን በሞት ሞታችንን በሞቱ ያሸነፈ እጆቹን ለችንካር፣ እግሮቹን ለችንካር፣ አፉን ለሐሞት ለቆምጣጤ፣ ጀርባውን ለጅራፍ፣ ትከሻውን ለመስቀል፣ ፊቱን ለጥፊና ለምራቅ፣ ራሱን ለሾሃክሊል አሳልፎ የሰጠ ማን ነው? እግዚአብሔር ነው። እና ቅዱስ ጳውሎስ ምንድን ነው የሚለው? እያንዳንዱ የሰውነታችሁ ክፍል ዋጋ ተከፍሎበታል አለ ቅዱስ ጳውሎስ። ለምሳሌ በእጃችሁ ተንኮል የምትሰሩ ሰዎች፣ ወረቀት እየፈረማችሁ ደብዳቤ እየጻፋችሁ የሰው እንጀራ ገመድ የምትቆርጡ የሰው ቤት የምታበላሹ ሰዎች እጃችሁን ክርስቶስ ገዝቶታል። በምን ገዛው? እጆቹን ተቸንክሮ እጃችንን ገዝቶታል። ምእመናን ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 18 ላይ ስጋችሁ የእናንተ አይደለም ይላል። የማን ነው አለ? የጌታ ነው አለ። በምን ገዛው አለ? በደሙ ገዝቶታል አለ። በቁስሉ ገዝቶታል። ምእመናን ለምሳሌ እናንተ ቤታችሁን ሸጣችሁት እንበል፣ ተስማምታችሁ አስረከባችሁ፣ ገንዘቡን ተረከባችሁ፣ ካርታውን ለሚመለከተው ክፍል ተሻጫተች፣ ውላችሁ ጨረሳችሁ፣ ጓዛችሁን አወጣችሁ፣ መልሳችሁ እዛ ቤት መኖር ትችላላችሁ? በእንግድነት እንኳን ስትመጡ ሰው ያምና ምን ተንኮል አስቦብኝ ነው የሚላችሁ፣ አይቀበላችሁ። ለምን ነው ቤቱን የለቀቃችሁት? አቤት ሽጣችሁት አይደለም? በቤቱ ፋንታ ምን ተቀብላችኋል? ገንዘብ ተቀብላችኋል። የእኛን ሰውነት ማን የገዛው? እግዚአብሔር። በምን ገዛው? በወርቅ በብር አይደለም። ሐዋርያ ቅዱስ ጴጥሮስ በመጀመሪያ መልእክቱ 1:18 ላይ አኮ በወርቅ ኃላፊ የተዋዣችሁት የተገዛችሁት በሚያልፍ ወርቅና ብር አይደለም አላ በደሙ ክቡር በከበረው በበጉ ደም ነው የተገዛችሁት ይላል። እግዚአብሔር እኛን የገዛን በወርቅ በብር አይደለም፣ በአልማዝ አይደለም። እጆቹን ለችንካር በእጆቹ ነው የገዛን። ስለዚህ እጃችንን በምን ገዝቶታል? በተቸነከረው እጁ ገዝቶታል። እግራችንን በምን ገዝቶታል? በተቸነከረው እግሩ ገዝቶታል። ዛሬ ወደ ጠንቋይ ቤት የምትሄዱ ወደ አልተፈለገ ቦታ እግራችን የምታባክኑ ሰዎች እግዚአብሔር በቁስሉ የገዛውን እግር እያባከናችሁ ነው። ባለንብረቱ የማን ነው? የሰውነታችን ማን ነው ባለንብረቱ? እግዚአብሔር ነው። በአይናችሁ ክፉ ነገር የምታዩ ሰዎች፣ ክፉ ነገር ተንኮል የምትሰሩ ሰዎች አይናችሁን ክርስቶስ የአይሁድን መከራ በማየት አይናችሁን ገዝቶታል። በአንደበታችሁ ሐሞት የምትናገሩ አንጀት የሚቆርጥ አንድ ተስፋ የሚያስቆርጥ አጥንት የሚሰብር ንግግር የምትናገሩ ሰዎች ምላሳችሁ የእናንተ አይደለም። ኢየሱስ ክርስቶስ አንደበታችሁን ሐሞት ኮምጣጤ ጠጥቶ በመራራ ሐሞት አጥቦታል። እንደገና መለሳችሁ አታቆሽሹት። ምእመናን እንጠቀምበት። ይህ እንደ ይችን የሱባኤ ወቅት ምላችሁ እንደውም የዛሬ ዓመትም ተናግሬያለሁ ይመስለኛል። እኔ እና 15 ቀን እውነቱን ለመናገር እንደው እንደ እድሳት ብትጠቀሙበት። አንዳንድ ፋብሪካዎች አሉ አይደለም በዓመት የሚዘጉ ለእድሳት እየተባሉ ስትሄዱ እንኳን ነበሩ ላይ ምን ተብሎ ይለጠፍበታል? አቤት እድሳት ላይ ነው። ወይም ደግሞ እቆጠራ ላይ ነው የሚልም አለ አንዳንድ ቦታ። እስኪ ነው ጭንቅላ እድሳት ላይ ነበሩ። እስኪ ብዙ እኮ የፈረሰ ሰው አልኩ መለጠፍ ያለ ውስጡ የፈረሰ አለ። እድሳት ላይ ነው ብሎ መለጠፍ ሲገባው አደባባይ ወጥቶ ታክሲ ውስጥ የሚጣላ ሰው አላጋጠማችሁም? ይህ ሰው ውስጡ ፈርሶ እኮ ባለመለጠፉ ምክንያት ደህና ሰው መስሎን እኮ የተጣላ ነው ሰውየው። እቤቱ ፈርሶ የመጣለ እሚስቱ ጋር ተላትሞ እባሏ ጋር ተላትማ እቤት ፈርሳ የመጣ የሴት ታክሲ ውስጥ ብትጣላ የቤቷን ያበረደች መስዋዕት እኮ ነው። የፈረሱ ሰዎች አሉ። እድሳት ላይ ነን ብለን መለጠፍ ያለባቸው ሰዎች በእውነቱ ከመጠን በላይ የሚጠጡ የሚቅሙ የሚያጨሱ ሰዎች ፈርሰዋል። አልፈረሱም? ፈርሰናል አለ ወንድማችን። ፈርሰው ልክ ነው፣ እውነት ነው። መታደስ ይቻላል አይቻልም? መለወጥ ይቻላል አይቻልም? ይቻላል።
በእውነት ይቻላል መምናን? እኔ እቺን 15 ቀን የፈረሰውን አገንቡበት፣ የረከሰውን አስቀድሱበት፣ የቆሸሸውን አሳጥቡበት። አዲስ ሰው አድርጎ ይፈጥራቸዋል እግዚአብሔር። እርግጠኛ ሆኜ ነግራቸዋለሁ። እግዚአብሔር የት ነበርክ ብሎ አይጠይቅም መምናን። የዓለማውያን ጥያቄ ነው። እግዚአብሔር የት ነበርክ አይልም። 50 60 70 ዓመት ስታመነዝር፣ ስታጤስ፣ ስትቅም፣ ስትጠጣ፣ ከተንኮል በክፋት በቂም በበቀል የመነቸከ የቆሸሸ የረከሰ የፈራረሰ የወላለቀ ሰውነት ይዘህ ብትመጣ መልሶ ይሰራሃል እግዚአብሔር፣ ይገነባሃል እግዚአብሔር፣ ይለውጣሃል እግዚአብሔር። አይታችኋል። ያቺ በወንጌል ላይ የተጻፈ ሴትዮ በሉቃስ 7:35 እና በማቴዎስ 26:26 ላይ በዮሐንስ 12 ላይ በማርቆስ 14 ላይ የተጻፈችው ሴትዮ ሽቶ ይዛ ወደ ክርስቶስ የመጣ ታቋታላችሁ አይደለም? ውብ መልከ መልካም ይቀረሽ የማትባል ቆንጆ ይቀረሽ የማትባል ውብ ጸጉሯ ያሐረነዶ የሆነ በእውነቱ ጸጉሯ በድጎማ አይደለም የረዘመው እንደኛ ሀገር ሴቶች ወነተኛ ነበር። የአፍሪካ ጸጉር ታቃላችሁ ዝናብ እንዳጠረው ቡቃያ መብቀል አስቦ የቀረ ነው። ብዙ ሰው የጸጉር ችግር አለብን ታውቁታላችሁ። ይሄን ለመደጎም ነው ሴቶቻችን ጸጉር የሚደጉሙት እርዳታ የሚያደርጉት አይደለ? ይቺ ሴት ውብ ሴት ናት። የቀረሽ የምትባል ሴት አይደለችም። ወንዶች የሚጋደሉባት ሴት ናት። የት ወጣች የት ገባሽ ብለው እርስ በርስ የሚደባደቡባት ሴት ናት። የምትተዳደረው በዝሙት ነው። ስጋዋን እንደ ቃሪያ እንደ ሽንኩርት ቸርችና የምትኖር ሴት ነበር። አንድ ቀን ይላሉ ሊቃውንት ጧት ተነስታ ፊቷን በመስታወት አየችው። አይኗ ያምራል፣ ጥርሷ ያምራል፣ ጸጉሯ ያምራል፣ ተክለ ሰውነቷ ያምራል፣ ውብ ናት። ግን ከኃጢአቷ ባነነች፣ ከእንቅልፏ ነቃች። ይህ ጸጉር ነገ ይሸብታል፣ ይህ ፊት ነገ ይሸበሸባል፣ ይህ ዓይን ነገ ይፈዛል፣ ይህ ጥርስ ነገ ይበልዛል፣ ይህ ቁመና ነገ ይጎብጣል። ዛሬ የት ወጣሽ የት ገባሽ እያሉ የሚሻሙብኝ ወንዶች ሁሉ ነገ ፊታቸውን ያዞራሉ። ስለዚህ ምን ላድርጋለችና ከእንቅልፏ ባነነች። ልባም አይደለች መምናል። ከዛ የመጣላት ምንድን ነው? የነበረችው በብሉይ ኪዳን ነው። በብሉይ ኪዳን አንዲት አመንዝራ ሴት ወደ ሊቀ ካህናቱ ብትሄድ በድንጋይ ተወግራ ትሞታለች። በብሉይ ኪዳን የነበረ ሊቀ ካህናት ሶስት መመሪያ አለው። አንድ አመንዝራ ሴቶች ጋር እንዳይገናኝ፣ ሁለት ካልተገረዙ አህዛብ ጋር እንዳይገናኝ፣ ሶስት ከቀራጮች ጋር እንዳይገናኝ፣ ከተገናኘ ይረክሳል ተብሎ ስለሚታሰብ አያስቀርቧት። ብትመጣ ሊቀ ካህናቱ አጃቢዎች አሉት፣ ጋርዶች አሉት። በዘመኑ ቋንቋ ይደበድቧት ነበር። ምን ብላ አሰበች? የት ልሂድ? ሸክሜን የት ላራግፈው? እንባዬን የት ላስጠርገው? እንዴት እፎይታ ላግኝ ብላ አሰበች። ስታስብ ስለ ክርስቶስ ሰማች። ምንድን የሰማችው? ኃጢአተኞችን የማይጸየፍ ለምጻሞችን በእጁ የሚዳብስ። በብሉይ ኪዳን አንድን ለምጻም በእጅ መንካት ርኩሰት ነው። በእጅ መንካት አይደለም፣ በእጅ መንካት ከለምጽ ከያዘው ሰው ጋር በአንድ ማዕድ መብላት፣ እሱ በጠጣበት ኩባያ መጠጣት፣ እሱ በበላበት ሳህን መብላት አይቻልም። ኢየሱስ ክርስቶስ ግን ይህን ሻረና ለምጻሙ ሲመጣ በቃሉ መፈወስ ይችል ነበር። ስለዚህ እቺ ሴት ወደ ብሉይ ወደ ሊቀ ካህናቱ በጎ አቀባበል ይጠብቃታል አይጠብቅ? ወደ የት ሄደች? ወደ ክርስቶስ ሄደች። ከዛ ለምጻሞችን የማይጸየፍ አይነ ስውራን የማይጸየፍ ወገባቸው የጎበጠ ሆዳቸው በበሽታ የተነፋ ሰውነት በለምጽ የተዥጎረጎረ አይናቸው የጠፋ እጅግራቸው የተቆራረጠ የሚደማ የሚመግሉት ሁሉ ሰዎች ክርስቶስ ግን መጥተው ተፈውሰው ነስተው እያለቀሱ መጥተው እየዘመሩ ይሄዳሉ። በኋላ ወደ እሱ ያን ውድ ሽቶ ይዛል። የዛሬ 2000 ዓመት 300 ብር የሚያወጣ ሽቶ ዛሬ ቢገኘ የሽቶ ፋብሪካ ያቋቁሙሉት ለመናገር ዛሬ የዛሬ 2300 ብር ካወጣ ዛሬ ስንት ብር ያወጣ? እውነቱን ለመናገር እንደ 3 ቢሊዮን ብር ያወጣን ብላችሁ ነው? የፈረንሳይ ሽቶ ፋብሪካ ማቋቋም ይቻላል በዚህ ብር። እውነቱን ለመናገር ይቺ ሴት ሂዳ ገሰገሰ። በሩን አንኳኳች አይልም፣ በእርግዳው ነው የገባችው። ነፍሷን አታውቅም፣ ቀልቧን አታውቅም። ምክንያቱ በውስጧ ጦርነት አለ፣ ፍልሚያ አለ፣ እረፍት የላትም። ኃጢአት አሰቃይቷታል፣ ኃጢአት እረፍት ነስቷታል። ሂዳ ቆመች ፊት ለፊት አልተናገረችም። ምእመናን ለመናገር አንዳንድ ጊዜ አንዳንድ መስሪያ ቤት ግፋችሁ ከገደብ ሲያልፍባችሁ ከንግግር ይልቅ ምን ይቀድማችኋል? እንባ ይቀድማችኋል አይደለም? ለዛውም ደግሞ ባለስልጣን እንባ የሚተረጉም ከሆነ ነው። አትነፋሪቅ ቢሉ ሊያስገፈትራችሁ ይችላል እኮ ነገሮች።
እናንተ እንደውም ባለስልጣኖቹ ፍት ይያለቀሳች ከመግባት ሲሄዱ በደንብ ለምሳችሁ ነው የሚገበው አታልቀሱ እንባ ትርጉም የሚኖረው እንባችሁ የሚረዳላችሁ ሶፊስ ሲሆን በኋላ ክርስቶስ አያል በኋላ ሽቷል ልቧን ከፈተች ብልቃጡን ከፈተች እንባዋንም ሽቶውንም ቀላቅላ አፈሰሰች በማን ላይ በክርስቶስ እስከዛሬ የምታገኛቸው ወንዶች እንባዋን የሚረዱላት አይደለም ሳቋን የሚረዱላት ነበሩ ደስታዋን የሚረዱላት ነው አሁን መጨረሻ ላይ ግን እንባዋን የሚያነብላት ብሶቷን የሚያስተነፍሳት የፊቷን ውበት ሳይሆን የልቧን ሐዘን የሚያነብላትን እግዚአብሔር እናገኘችው ራሱን አገኘችው ከዛ በዛ ያሐርነዶ በሆነ ጸጉሯ እግሩን ጠረገችው እንደ ፎጣ ያ ጸጉር በፊት የት እንዲሁ እንደነበረ ማብራራት አይጠበቅብኝም አይደለ ብዙ ሰው እየጠለፈ ብዙ ወንድ እየጠለፈ ወደ ኃጢአት ጉድጓድ ጥሏል ከዛ በኋላ እኔ ክርስቶስ የተናገረው ነገር ነው ልቤንም ያሳረፈኝ ልጄ ያለ በሉስኪ ኃጢአትሽ ተሰረየልሻል በሰላም ሂጂ በሰላም ሂጂ ማለት ሲሄድ ከጦርነት ነው የመጣችው ከላይ ሲታይኮ ሰላማዊት ናት አይደለም ቆንጆ ናት ውብ ናት አንዳንድ ሰው እኮ ጥርሱ እየሳቀ ልቡ የሚያለቅ ሰው አለ እኔ አሁን አንዳንድ ሰው ሳማከር ሰው አይረዳኝም ይለኛል ምክንያቱም አንዳንድ ውድ መኪና ይዝና በውድ መኪና ውስጥ ያለን መከራ ሰው አይረዳላ ይሄን መሰለ መኪና ይዞ ይጨንቀዋል እንዴ ትልቅ ቤት ተገነቡና የገነባችሁት ቤት ጭንቅጭንቀታችሁ ይጋርደውና ሰዎች ቤታችሁን ያዩ እናንተን ይረሷቸዋል እግዚአብሔር ግን ቤታችሁን አልፎ እናንተን ያነባል አብርሃም ድንኳኑ ሲገባ እግዚአብሔር ያብርሃምና የሳራ ብሶት የተረዳላቸው እግዚአብሔር ብቻ ነው ያ የሚበላበት የሚጠጣበት ቤት ጭንቀት አለበት ብሎ የሚገምት ሰው የለም እግዚአብሔር ግን በወጀብና በአውሎ ነፋስ ውስጥ ምን አለው መንገድ አለው እግዚአብሔር ስለዚህ ወገኖቼ ሰውነታችንን መስዋዕት አድርገን እናቀርብ ይቺ ሴትዮ ከዛ ወጣች ልጄ ኃጢአትሽ ተሰረየልሽ በምን ሂጂ በሰላም ሂጂ ወዴት ተመለሰች እኔ እንደው ቁጭ ብዬ መመናል ስሩን ስስለው ስትመጣ ሳሏት እስቲ ወደ ክርስቶስ ስትመጣ ትታያቸዋለች ጸጉሯ ተንጨባሮ ፊቷ ተጨማዶ አለባበሷ ተዝረክርቆ እኔ ሽቶ ሁሉ ተጸይፋ እንደዛ አርጋ ያዘችው ነው የሚመስለኝ እውነቱን ለመናገር ከዛ ስትመለስ አይታችኋታል ሸክሟ ተራግፎ ብሶቷ ተንፍሶ እንባዋ ታብሶ ርኩሰቷ በቅድስና ተተክቶ መድኃኒቷን አግኝታ ፈውሷን አግኝታ ብርሃኗን አግኝታ እየዘለለች እየሞረቀች የተመለሰች ይመስለኛል ዛሬ እኛ ለትምህርት እንድመች የተዘጋ ፋይሏን እያገላበጥን ስላመንዝራነቷ እናወራለን እንጂ እሷ ዛሬ በገነት ከነ ቅዱስ ዳዊት ከነ ቅዱስ ገብርኤል ከነ ቅዱስ ሚካኤል ጋራ እየዘመረች እየለመነች ለኛ እየጸለየች ነው ያለችው ዛሬ ቅድስት ናት ታሪኳ ተለውጧል አዲስ ሴቱን አለ እግዚአብሔር መቀየር ይችላል መለወጥ ይችላል አዲስ ማድረግ ይችላል ደና ደው Thank you.